ዶክተር፣ አምባሳደር፣ ኢንጂነር፣ ጠቅላይ ሚኒስትሩና መንግሥታቸው ችላ ያሉት የማዕረግ ጉዳይ በባህይሉ ሚደቅሳ ፍሳ ጽዮን። የማዕረግ ጉዳይ በኢትዮጵያ ብርቅ ነው። አንድ ጊዜ አንድ አምባሳደር የነበሩና የዶክትሬት ምሩቅ የሆኑ ሰው በመንግሥት ውስጥ ትልቅ ሹመት ተሰጣቸው። ሹመቱን ሲዘግቡ የነበሩ የብሔራዊ ቴሌቪዥኑ ጋዜጠኞች ዶክተር አምባሳደር ብለው ቀጥሎ ያለውን መንግሥታዊ ኃላፊነት ያስቀጥላሉ። ኤዲተሩ ተማረረና ከዚህ በኋላ ዶክተር የሚለውን ትተን አምባሳደር የሚለውንና የመንግሥት ሥልጣናቸውን ብቻ እንጠቀማለን ሲል ለጋዜጠኞች ትዕዛዝ ሰጠ። የማታው ዜና በዚህ መልኩ ተሠራ። በማግስቱ ጠዋት 3 ገጽ ደብዳቤና ማስፈራሪያ ከኒህ ባለሥልጣን ሲመጣ ኤዲተሩ የሚገባበት አጣ። እናንተ ማን ሆናችሁ ነው የኔን ፒኤችዲ የምትቀንሱት የማጠሩት የሚል ነበር ጭምቅ ይዘቱ። ይህ ባለሥልጣኖቻችንን የተጣባ ነገር አሁንም እንደቀጠለ ነው። የመንግሥትንና የሕዝብን ኃላፊነት ይዞ ዶክተር፣ ኢንጂነር፣ አምባሳደር ወዘተ በሉኝ ማለት ልማድ ሆኗል። ባሳለፍነው ሳምንት ፕሬዝደንቷ ሲሾሙ ቃለ መሐላውን ያስፈጽሙ የነበሩት ዳኛ ዳኜ መላኩ እኔ አምባሳደር ሳህለ ወርቅ ዘውዴ ሲሉ ተመራጯ ፕሬዝደንት እኔ ሳህለ ወርቅ ዘውዴ በሚል ሆን ብለው ይህ ማዕረግ እዚህ ቦታ ላይ አያስፈልግም በሚል እሳቤ ዘለውታል። ፕሬዝደንቷ የተዉትንና እንዲጠሩበት ያልፈለጉበትን ማዕረግ ግን መገናኛ ብዙሃን ሲያንዘላዝሉት እየታዩ ነው። በብዙ አገሮች ያሉ መገናኛ ብዙሃን በኤዲቶሪያል ፖሊሲያቸውም ሆነ በስታይል ቡካቸው የአገርና የመንግሥት መሪዎች በአካዳሚ ባገኙት ማዕረግ እንዳይጠቀሱ ይከለክላሉ። የዚህ ምክንያቱ ደግሞ ሰዎቹ በራሳቸው መንገድ ካገኙት ፒኤችዲ ይልቅ ሕዝብና መንግሥት የሰጣቸው ማዕረግ ይበልጣል ተብሎ ስለሚታሰብ ነው። ለዚያም ነው ሀገር አንቀጥቅጥ ዕውቀትና ፒኤችዲ ያላቸው የአገራት መሪዎች በአምባሳደርነትም ሆነ በዶክተርነት ሲጠሩ የማንሰማው። ለምሳሌ የጀርመኗ መራሄተ መንግሥት መርክል የታወቁ የፊዚክስ ሊቅ ናቸው፣ የፒኤችዲ ምሩቅም ናቸው። አንድም ዓለም አቀፍ ሚዲያም ሆነ የጀርመን መገናኛ ብዙሃን ጀርመን ቻንስለር አንግላ ማርኬል ከሚለው ታይትል ወይም ማዕረግ ውጪ ሲጠራቸው ሰምተን አናውቅም። የቻይናው ሺ ቺንፒንግ የሕግ ፒኤችዲ ያላቸው ምሁር ቢሆኑም ማዕረጋቸው ግን የቻይና ፕሬዝደንት የሚል እንጂ ዶክተር ፕሬዝደንት አይባሉም። ሐሰን ሮሃኒ በኢራን የተጨበጨበላቸው የሕገ መንግሥት ሕግ ሊቅና በዘርፉ የፒኤችዲ ምሩቅ ናቸው። የአገራቸው መገናኛ ብዙሃኑም ሆኑ እርሳቸው ራሳቸውን ዶክተር ፕሬዝደንት ሐሰን ሮሃኒ ብለው ሲጠሩ ተሰምተውም አይታወቅ። እኚህ አገር ግን ማዕረግ ብርቅ ነው። ከላይ የጠቀስኩት የፕሬዝደንት ሳህለወርቅ ጉዳይ በቂ ማሳያ ነው። እርሳቸው በዚህ ማዕረግ መጠራት እንደማይፈልጉ እየታወቀ ጠቅላይ ሚኒስትሩም መገናኛ ብዙሃንም አምባሳደር ፕሬዝደንት እያሉ ነው። ጠቅላይ ሚኒስትር አብይ ባሳለፍነው እሁድ በጎንደር የመስኖ ግድብ ሲመርቁ ክብርት አምባሳደር ፕሬዝደንት የሚለውን ቃል ሲጠሩ ተደምጠዋል። እንዲህ ያለ የማዕረግ ጋጋታና ድረታ ለምን ወደድን? ጠቅላይ ሚኒስትሩ ራሳቸውስ ዶክተር የሚለውን መጠሪያ ይተዉታል ብለን ስንጠብቅ ለምን የሌሎችንም ስም በተደራረበና በማያስፈልግ ማዕረግ ሲጠሩ ተሰሙ የሚለው ጥያቄ ወሳኝ ይመስለኛል። ለዚህ 2 ምክንያት ሊቀርብ ይችላል። አንደኛው እንደ ሀገር ትምህርትና መሰል ማዕረግ ብርቃችን ስለሆነ ይመስለኛል። በዚህም ምክንያት ሚኒስትርም ሆነ ጠቅላይ ሚኒስትር በርቀት የሚማራት በማታ በመደበኛው የትምህርት ጊዜ የሚከታተል በክረምት መርሃ ግብር ያገኛትን ፒኤችዲ ይዞ ወደ ሚዲያ ይጠጋል። ያችን ማዕረግም አሳንሶ የጠራ ሚዲያ ካለ ይወገዛል። ሁለተኛው ኢህአዴግ አካባቢ በትምህርት የሚገኝን ማዕረግ ማጫጫው በተለይ ከ1997 ዓ.ም ወዲህ አስፈላጊ ነው ተብሎ የታመነበት ይመስለኛል። እንደሚታወቀው በ1997 ዓ.ም አንዱ መቀስቀሻ በአቶ መመራት ይብቃን የሚል ነበር። ማህበረሰቡ ለትምህርት ከሚሰጠው ዋጋና የተማረ ነው የሚለውን ቃል ከመውደዱ የተነሳ ከአቶ ይልቅ ምን እንዳጠኑ እንኳን የማያውቃቸውን ሰዎች ኢንጂነርና ዶክተር ሆነው ሲመጡ ክብር ሲያሳይ ተስተውሏል። ይህንን የታዘበው ኢህአዴግ አመራሩን በገፍ ማስተማር ቀጠለ። የአብዛኛዎቹ ትምህርት ደግሞ በርቀት ነው። ፒኤችዲ ካገኙ በኋላም ዶክተር ሚኒስትር፣ ዶክተር ጠቅላይ ሚኒስትር፣ ዶክተር ፕሬዝደንት እየተባሉ መጡ። እረ የአገር መሪ ሆኜ ዶክተር፣ ኢንጂነር፣ አምባሳደር መባል አይገባኝም ከማለት ይልቅ ጭራሽ ቲተራቸውንም በዚሁ አሰርተው መፈረም ቀጠሉ። የትምህርት ማዕረጋቸውን የማይጠሩ መገናኛ ብዙሃንንም ማስፈራራት ያዙ።
ይህ ኢሃዴጎች ከ1997 ዓመተ ምህረት በኋላ ያመጡት አመል ነው። ሌላኛው ጉዳይ ኢንጂነር ከሌ አምባሳደር እንትና የሚባለው ጉዳይ ነው። አንድ ሰው ኢንጂነር የሚለው ማዕረግ መጠቀም የሚችለው በሙያው ላይ ረጅም ዓመት ካገለገለና እስከ ዶክትሬት ድረስ የተማረ ከሆነ ብቻ እንደሆነ ጀርመኖች ደንግገዋል። ይህ ልምድ የተወሰደው ከጀርመን ቢሆንም እኛ ሀገር ግን በመጀመሪያ ዲግሪ ኢንጂነር የሚባሉ ፖለቲከኞችና ከንቲባዎች፣ መሪዎችና ሚኒስትሮች አሉን። የማዕረግ ድረታ አመል የአምባሳደር ማዕረግም እንደዛው ነው። አንድ ሰው አምባሳደር በሚል ማዕረግ የሚጠራው የሀገሩን ተልኮ ወስዶ በዲፕሎማሲው መስክ በሚሰራበት ወቅት ነው። ተልኮውን አጠናቆ ወደ ሌላ ኃላፊነት ሲዛወር የቀድሞ አምባሳደር፣ ጡረተኛው አምባሳደር ወዘተ እየተባለ ሊጠራ ይችላል። ይህም የሚሆነው የግድ ቃሉን መጥራት በሚያስፈልግበት ጊዜ ብቻ ነው። ይህ ስምምነት የተደረሰበት ዓለም አቀፍ አሰራር ነው። ይህንን ዓለም አቀፍ አሰራር ስለሚያውቁ ነው ወይዘሮ ሳህለ ወርቅ ዘውዴ በተሾሙ ዕለት ራሳቸውን አምባሳደር ሲሉ ያልጠሩት። አበቃው።